ሰላም አወሉ ለፈሰዱ ሰፍቅራ ለዘተነ ማርያም ድንግል ወላዲተ አምላክ ነው በሰመስቀሉ ማህብ ተረዲቱ ለዚህ ነው አምላክ ነው ዳንኤል ኢየሱስ ክርስቶስ ወትረ ይራቅ ምን ነው ምን ሁሉ ከመስከለ ዓለም እግዚኦ ማረነ ክርስቶስ በምረቶ በእንተ ማርያም
Amen.
አምላከ ብርሃን አምላከ ብርሃን አሁን ተባረከ አገራችንን ጉባኤያችንን ጌታ ጰራቅሊጦስን ድንግል ማርያምን አሁን ትጠብቅ ሀገራችንን ኢትዮጵያን ጌታ ሆይ ላክልን። ቅዱስ ሚካኤልን ቅዱስ ገብርኤል ጸሎት አድርጎ እዚሁ ጸሎታችን ይቀበልልን፣ ጸሎታችን ተቀብሎ እንዲያሳርግልን፣ ሰላም እንዳሳደረን ሰላም ያውለን፣ ሙዋይለ ጾሙን በሰላም ያስፈጽመን። ጸሎታችንን ዝቅለብን ጸለን ጸሎት እንዳተመልክተ ያሳርግልን። አባታችን ወይ ብለን ጸለን ሰላት አቤቱ ጌታ ሆይ ሕዝብን አድን ርስትንም ባር። አቤቱ ጌታ ሆይ ሕዝብን አድን ርስትንም ባር። አቤቱ ጌታ ሆይ ሕዝብን አድን ርስትንም ባር። ጠብቃቸው እስከ ዘላለሙ ከፍ ከፍ አድርጋቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ለአባቶቻችን ለሐዋርያት ስልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ስፍራ የተሰበሰባችሁ ሁላችሁም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለገነት ለመንግሥተ ሰማያት የበቃን የተዘጋጀን ያደርግን ዘንድ 12 ጊዜ አቤቱ ማረን ብለን ለምነው እግዚኦ ማረን ክርስቶስ። ስለ እናቱ ብሎ ይቅር እንዲለን በእንተ እግዝእትነ ማርያም ማረነ ክርስቶስ እንበል። በእንተ እግዝእትነ ማርያም ማረነ ክርስቶስ። ጌታ ኢየሱስ ክርስቶስ ሆይ የኔን የወገኖችንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። Good door.